nenata anda pate anchina yewa anda tinti kawlat amat befit haise bemil muzikaw yemnaqawna አሁን ላይ ደግሞ ዲሽታጊና በሚል ሙዚቃው ተወዳጅ የሆነው ታሪኩ ጋንኪስ አዲሱ ዘፈኑን ተከትሎ ባላብቱና ቱጃሩ ሰው ሰርፕራይዝ አድርገውታል። ከዚህ በተጨማሪም ዲሽታጊና የሚለው ዘፈን ከወጣ በኋላና ለዘፈኑ ቪዲዮ ክሊፕ ከመሰራቱ በፊት ዘፈኑን ታዋቂ እንዲሆን ያደረገውና እሱን ዘፈን እየዘፈነ በማህበራዊ ሚዲያ ለቆት ከአንድ ሚሊዮን እይታ በላይ ያገኘው አቡሽ አስገራሚ ነገር ቃል ተገብቶለታል። ወዳጃሉ ያገረ ልጆች ሰላም ቆይልኝ አመሰግናለሁ የሰው ልጅ የቀን ተቀን ህይወቱን ለመከፋት ሲል የሚሰራው ስራ ፈለጋ ይቋጥናል አንዳንዱ ባል ተሰጠው መክሊት ውስጥ ገብቶ እድሜውን ሲያባክን ይስተዋላል አንዳንዱ ደግሞ ገና በልጅነቱ መክሊቱን አግኝቶ ወደ ከፍታው ሲወጣ ይስተዋላል የህይወት መክሊታቸው ጥበብ የሆኑ ሰዎች ደግሞ መቼና እንዴት ወደ ጥበብ እንደሚጠሩም ሆነ ውስጣቸው ያለው መክሊትን የሚያገኙበትን ቀን ያውቁትም ውድ የሁሉ ቤት ቤተሰቦች በዛሬው ፕሮግራማችን አብራችሁን ብትቆዩ ጥበብ አርፍዳ ስለጠራችሁ ስለ አዲሱ ዘነኛ ሙዚቀኛ ታሪኩ ጋንኪሲ የማታውቋቸውና ለታውቋቸው ይገባል ነው ያልናቸው ነገሮች ጨምረን ከላይ መግቢያችን ላይ ያነሳነው ታሪኩን ሰርፕራይዝ የተደረገበትን ነገርና የጎዳና ተዳዳሪው አቡሽ ወይንም ዛከረ በሚል ሙዚቃው የምናቀው ታዳጊ ልጅ ቃል የተገባለትን ነገር ምንድነው የሚለውን እናስመለከታችኋለን። ለቤታችን አዲስ ሆናችሁ ካላችሁ ሰብስክራይብ በማድረግና የደውል ምልክቷን በመጫን የቤታችን ቋሚ ደንበኛ ይሁኑ። የደውል ምልክቷን ሲጫኑት ደግሞ አዳዲስና ወቅታዊ ፕሮግራሞቻችንን ደውለን የምናደርሰው ይሆናል። የሁሉ ቤት የሁላችንም ቤት ነው። ታሪኩ ጋንኪሲ የተወለደው ከአዲስ አበባ 750 ኪሎ ሜትር ርቀት ላይ የምትገኘው ጅንካ ከተማ በርካ በተባለ ቦታ ነው። ገና በእድሜ ወሰል እንዳለ ነበር ወደ ጎዳና ህይወት የወጣው። የጎዳና ህይወትን በጅንካ ለማሳለፍ ምቹ ስላልነበረለትም ተሳፍሮ ወደ አዲስ አበባ ከተማ ይመጣል። እዚህ መዲናችን አዲስ አበባ እንደመጣም በጎዳና ህይወት ኑሮውን መክፋት የጀመረ ሲሆን የጎዳና ህይወት ውስጥ እንዳለ አንድ ማስተዋቂያ መውጣቱን ይሰማል። ይህ ማስተዋቂያ ወታደር መሆን የሚፈልግ መመዝገብ ይችላል የሚል ነበር። ወቅቱ ኢትዮጵያና ኤርትራ የጦርነት ውጥረት ውስጥ የገቡበት ወቅት ነበርና ታሪኩ በቀጥታ የጎዳና ህይወት ከመኖር ሀገሬን እጠብቃለሁ በማለት ተመዝግቦ ወደ ጦር ሜዳ ያቀናል። በዛም ለአመታት ያሳልፋል። ከስልጠና በኋላ እኔ ተመደብኩበት ቀጠና ብዙ ጦርነት የሌለበት ነበርና ይላል ታሪኩ ሲናገር ስለ ወቅቱ። ብዙ ጦርነት የማይበዛበት ቦታ ነበርና ብዙውን ጊዜ እኔ ማሳልፈው ስፖርት በመስራት ነበር ይላል። ታዲያ አንድ ቀን የወታደርነት ህይወቱን ትቶ በ1994 ዓ.ም ተመረጠ ወደ አዲስ አበባ የተመለሰ ሲሆን ታሪኩ ጋንኪሲ ቀጣይ ህይወቱን ማድረግ የፈለገው በአዲስ አበባ ስራ እየሰራ መኖርን ነበር። በዚህም ስራ ማፈላለግ ይጀምራል። ወቅቱ ኮንዶሚኒየም መስራት የተጀመረበት ወቅት ነበርና ገርጂ መብራት ኃይል አካባቢ በቀን ሰራተኝነት ተቀጠረ። በዚህ ሰዓትም አግብቶ ልጅ ወለደ። ይህም ኑሮውን ከባድ እንዳደረገበት ታሪኩ ጊዜውን ሲያስታውስ እንዲህ ሲል ይናገራል። ይህም ኑሮውን ከባድ አድርጎበት ነበር። ይህን ስራ ለተወሰኑ አመታት የሰራው ታሪኩ የሚከፈለው ብር በቀን 70 ብር ስለነበርና ይህም ብር ለቤት ክራይና ለሱ የምግብ ወጪ የሚሸፍንለት ስላልሆነ ተነስቶ ከአዲስ አበባ በመውጣት ወደ ጅንካ በርካ ከተማ ይመለሳል። ጅንካ ከተማ በአረንጓዴ ለም መሬቷ የምትታወቅና ብዙውን ጊዜም አትክልትና ፍራፍሬ የሚመረትባት ከተማ ናት። ታሪኩ ጋንኪሲ እዚች የትውልድ ከተማ እንደደረሰ ነገሮች እንደጠበቁት ሆኖ አላገኛቸውም። እልቁንም በፀጉሩ ማደግ ምክንያትም ሆነ በተኮዛቆለ ፊቱ ምክንያት ሰው ሁሉ ይሸሸዋል። ወደ ቤተሰቦቹም ባመራ ጊዜ ቤተሰቦቹም እስከሚሸሹ ድረስ የተጎዛቆለ መልክም ያዙን ተረዳ። የዛን ቀን ፋሲካ ሊደርስ 3 ቀን የቀረው ቀን ነበርና በእግሩ ሲጓዝ ውሎ ይደክመውና በመጨናነቁና በመድከሙ ምክንያት ወደ ቤተክርስቲያን ለጸሎት ያመራል። የዛን ቀን ጭንቀት ያለውበትን ቦታ እንዳለው ቃርጎይ ነበር ይላል ታሪኩ ስለ ቀኑ ሲናገር። ቤተክርስቲያኑ ዝገብቶ ከተቀመጠና ሰዓታት ካለፉ በኋላም ነበር ሴቶች በሚቀመጡበት በኩል እንደተቀመጠ ይገባው። አምላኬ ሆይ ከሰው ማል ሰው አርገኝና ሰውን ይግረመው ስልም ለአምላኬ ጸለይኩ ይላል ታሪኩ የዛን ቀን በጊዮርጊስ ቤተክርስቲያን ተቀምጦ ምን ብሎ እንደጸለየ ሲናገር። ከዛን ቀን በኋላ ሰው ሁሉ የሸሸውና ብዙውን ጊዜ መደባደብ ወዳለው ይል የነበረው ታሪኩ ጋንኪሲ የአባቱ ስም ጋንኪሲ ትርጉም መጥፎ ነገሮችን ትቶ በጎ መስራት ማለት ነበርና እንደ አባቱ ስም ሊሆን ለራሱ ቃል ገባ። ጸጉሩንም ተቆረጠ። እርሻ እየሰራ አግብቶ መኖር ጀመረ። እርሻ እየሰራ የሙዚቃ ፍቅር የነበረው ታሪኩ የዛሬ 2 አመት ገደማ ሃይሴ የተሰኘ ዘፈንን አወጣ። ታኖርቶ ጭልሹ እንሳራ ጭልክክ ካ
ሻሽ ጫመጣ ፎንጫነ ይዘፈን ብዙ ያልታወቀለት የነበረው የዛሬው ታዋቂ ታሪኩ ጋንኪሲ ሃይሴ ሃይሴ የተሰኘው ዘፈኑ ግን የሁሉም ነገር መንገድ ከፋች መሆኑን አይሸሽግም። በመቀጠልም በተለያዩ ቋንቋዎች ለኮሮና ዘፈን ሲሰራ ካሪ በየረሰብ ቋንቋ የተመረጠው ታሪኩ ነበርና ወደ አዲስ አበባ በመምጣት ስራዎችን ሰርቷል። ከዛ የዛሬ 6 ወር ገደማ ነበር ታሪኩ ዲሽታጊና የተባለውን ዘፈን በኦዲዮ ወይንም ድምጽ ብቻ ሰርቶ የለቀቀው። በወቅቱ ይህ ዘፈን ብዙም ያልተሰማለት የነበረ ሲሆን አንድ አቡሽ የተባለ የጎዳና ተዳዳሪ ታዳጊ ግን ዘፈኑን እየዘፈነ በማህበራዊ ሚዲያ በኩል ተለቆለት ከአንድ ሚሊዮን በላይ ተመልካችን ማግኘት ቻለ። ከዛም ከሳምንት በፊት ደግሞ ይህንኑ ሙዚቃ ታሪኩ ራሱ ቪዲዮ ክሊፑን ሰርቶት በናሆም ሪከርደስ በኩል ሲለቀው ዘፈኑ ዝነኛና መነጋገሪያ መሆን ቻለ። ጊና ዲሽታጊና አሪት ዲሽታጊና አሪት ዲሽታጊና ብዙዎች በተለያዩ ማህበራዊ ሚዲያዎች በኩል እየተቀባበሉትም ሆነ እየዘፈኑት የሚሰማው የታሪኩ ጋንኪሲ ዲሽታጊና የተሰኘ ሙዚቃ ባሪ ቋንቋና አማርኛ ቋንቋ የተሰራ ዘፈን ሲሆን የዘፈኑ ርዕስ የሆነው ዲሽታጊና ማለት ደግሞ አዲስ አመት ማለት ነው። ታሪኩ ባደገበት አሪ ማህበረሰብ ዘንድ ዲሽታጊና ወይንም አዲስ አመት ሲደርስ ሰው ያስቀየመውን ይቅርታ የሚጠይቅበትና የሚታረቅበት የተቸገሩትን የሚረዳበትና ብዙ መልካም መልካም ነገሮች የሚደረጉበት በዓል ነው። በዘፈኑ ላይ በተደጋጋሚ የሚጠራት ቦምዛ የተሰኘች ስንኝም ህዳር ወር ማለት ስትሆን ሁሉንም ወራት በዘፈኑ ላይ የሚጠራው አርቲስቱ እኝን ሁሉ አልፈናል አሁን ዲሽታጊና ወይንም አዲስ አመት ነው ስለዚህ ጥሩ ነገሮችን እናድርግ የሚል ይዘት አለው። በአማርኛ ደግሞ ዘፈኑ ላይ እኔና አዳም አንድ አባቴ አንቺና ህዋን አንድ አጥንቴ ታዲያ ይዤ የመጣሁት ይዤ የምመለሰው አንድም ነገር የለም ታዲያ ምርጡ ዘርን ክርዳድ ማን ነው ያለው የምድር ስራ እንጂ የሚያስጠይቅ በርሱ ፊት ስንቆም ዘራ ያጸድቅ ሲል በዘፈኑ ላይ አሁናዊ የኢትዮጵያ ችግር የሆነውን ነገር አስቃኝቶናል። አዳም አንቺና የዋ አንዱ አጥንቴ በተጨማሪም ፈጣሪን ሚያጥባት የለ ሚጠርጋት የለ ሰማያዊን ያት አቤት ማማሯ ወይኔ ምድር ወይኔ እኔ ካንቺ አንቺ ከኔ ፍቅር ጠፋ ዘንበል ብለ እያ ሲል ፈጣሪ ኢትዮጵያን እንዲመለከታት ሲለምን እንመለከተዋለን። ታሪኩ ስለ ብሔርና ዘር ልዩነት ሲናገርም እኔ የማውቀው ዘር የሚዘራውን ነው ሲል ይገልጻል። የመጽሐፍ ቅዱስ ሆኖ መርከብ የተሰጠው በሰውነቱ ስለቆመ እንጂ በዘሩ ስለቆመ አይደለም ሲልም ይናገራል። ይህ ዘፈን በናሆም ሪከርደስ በኩል ተለቆ በአሁኑ ሰዓት በአንድ ሳምንት ብቻ ከ600,000 በላይ ተመልካችን ማግኘት ችሏል። ይህ ዘፈኑን ታዲያ በሶሻል ሚዲያ በኩል ዘፍኖት ታዋቂ የሆነው አቡሽም በበኩሉ የተወለደው በጎፋ ዞን ርዕሰ ከተማ ሳውላ ሲሆን የሚኖረው ደግሞ በበረንዳ ህይወት ወይንም ጎዳና ላይ ነው። ይህ ልጅ ወደፊት ዳንሰኛ መሆን እንደሚፈልግ የተናገረ ሲሆን በአሁኑ ሰዓት ግን በሳውላ ከተማ ቤንዚል በመሳብና የተለያዩ ሱስ ህይወቶች ውስጥ ተዘፍቆ ይገኛል። ብዙዎቹም እሱን ዛከረ ልቤ ዛከረ በሚለው ዘፈን ይለዩታል። ታዲያ ታሪኩ ጋንኪሲ አንድ የደቡብ ክልል ቱጃር የሆነ ሰው የሚወደውን የሙዚቃ ስራ እንዲሰራ ሙሉ ወጪውን እንደሚችሉት ቃል እንደገቡለት በአንድ የሬዲዮ ፕሮግራም በኩል ታሪኩ ጋንኪሲ ተናግሯል። አቡሽም በበኩሉ በእነዚህ 2 ሳምንታት ውስጥ ሰይፉ ፋንታውን ሾ ላይ እንደሚቀርብና የሚረዳው ሰውም እንደሚፈለግለት የሁሉ ቤት የዝግጅት ክፍል ከታማኝ ምንጮቹ ሰምቷል። ለሁለቱም ከዚህ በኋላ ላለው ህይወታቸው መልካም ህይወትን የሚመኘው ደግሞ የሁሉ ቤት የዝግጅት ክፍል ነው። የሁሉ ቤት የሁላችንም ቤት ነው። ለቤታችን አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግ ቤተሰባችን ይሁኑ። የደውል ምልክቷን መጫኖት ማርሱ። የደውል ምልክቷን ሲጫኗት ደውለን የምናደርሰው አዳዲስና ወቅታዊ ፕሮግራሞች ይኖሩናል። ቸር ያቆየን።